የርቅቀውን ሊያገዝፍ ጎደሎን ሊሞላ ነቅል ሊታረምበት ዘንስ የእናንተው መንፈሳዊ የሬዲዮ መራ ግብር ሰላም ጤና ይስጥልን እንደምንሰንብታችኋል ውድ የምራ ግብራችን አድማጮች ምእመናን ይህ በፍቁረ ጊዜ ሰንበት ትምህርት ቤት አማካኝነት የተሰናዳ ወደ እናንተ የሚደርሰው ዘንስ የተሰኛው የሬዲዮ መራ ግብራችን ነው እስከ ፍጻሜ አብራችሁ እንድትቆዩ በሉል እግዚአብሔር ስም እየጋበዝ እኔ ቃል ኪዳን ሚኪያስ እንዲሁም ወንድሜ በረከት ገብረ መድህን አብረናችሁ ቆይታ እናደርጋለን ሰናይ ጊዜ እንግዲህ አድማጮቻችን በዛሬው ርዕሰ ጉዳያችን ስለ ወጣትነትና ፈተኖቹ እንነጋገራለን በዛሬው መርሃ ግብራችን የሚኖረን የቤተክርስቲያን መረጃ ዝማሬ እንዲሁም ደግሞ የቤተክርስቲያንና ስርአቷ ዝክራት ሌሲያን አካተው ወደ እናንተ እንደርሳለን እስከ ዝግጅቱ ፍጻሜ በድጋሚ አብራችሁን ቆዩ ቀደም ብለን እንደገለጽ ነው የዛሬ መወያ ርሳችን ወጣትነትና ፈተናዎቹ የሚል ነው ስለ ፈተናዎቹ ከማንሳታችን በፊት በቅድሚያ ስለወጣትነት ወጣትነት መመልከት ተገቢ ነው የወጣትነት የእድሜ ክልል በቤተ ክርስቲያናችን አስተምሮ መሰረት ከ20 ዓመት እስከ 40 ዓመት ያለውን የእድሜ ክልል አጠቃሎ የሚይዝ ነው እንደሚታወቀው የሰው ልጅ ተፈጥሮ ከአራቱ ባህር ተስጋት ማለትም ከነፋስ ከእሳት ከውሃና ከመሬት ሲሆን አምስተኛ ደግሞ ነፍስን ጨምሮ እነዚህ ሁሉ በአንድ ላይ በአንድ የሰው ልጅ ህይወት ላይ በሙሉ ዘመኑ ሲንጸባረቁና ሲታዩ ይኖራሉ የሰው ልጅ ደግሞ በሚሞትበት ጊዜ አራቱ ባህርያተ ስጋ ወደ ነበሩበት ጥንተ ህላዊ ይመለሳሉ ማለት ነው ለምሳሌ ስጋ ይበሰብሳል ለማለት ነው ከዛ ደግሞ በትንሳ ጉባኤ እነዚህ አራቱ ባህርያት ድጋሜ ተሰብስበው ድጋሜ አንድ በመሆን ከነፍስ ጋር እንደገና ተዋህደው ይነሳሉ ይህ ደግሞ ከሀያ 20 እስከ 40 ያለው እድሜ ክልል ከነዚህ ከአራቱ ባህሪያተ ስጋ መካከል የእሳትነት ባህሪ ጎልቶ የሚታይበት ነው ይህም ዘመን እሳት ወይም ምግበ እሳት እየተባለ ይጠራል ይህም ሰውን ወጣት የሚያሰኘው ዘመን ነው ማለት ነው ውድ አድማጮቻችን እየተከታተላቸው የምትገኙት ዘንስ የተሰኘው የሬዲዮ መራ ግብራችን ነው የቤተ ክርስቲያን መረጃ የተሰኘውን አምዳችንን ተከታትለን እንመለስ ሰላም እንደምሰነበታችሁ ውድ የዘንስር የሬዲዮ መራ ግብር ተከታታዮች አብራችሁን ስለሆናችሁ እጅጉን እናመሰግናለን ዘንስር የሬዲዮ መራ ላይ ነው የምንገኘው በዘንስር የሬዲዮ መራግብር ግብር ከሚቀርቡት መራ ግብሮች አንዱ ወቅታዊ የቤተክርስቲያን ጉዳይን ወደ እናንተ የምናደርስበት አንዱ መርሃ ግብራችን ነው በዚህ መርሃ ግብራችን በቅድስት ቤተክርስቲያናችን የተከናወኑ አበይት ሁነቶችን ወደ እናንተ የምናደርስ ይሆናል እስከ ግብራችን ፍጻሜ ድረስ አብራችሁን ቆዩ ባሳለፍለው ሳምንት ከተከሰቱ ወቅታዊ የቤተክርስቲያን ጉዳዮች ቀዳሚ ወደ ሆነ ንለፍ ብፁ ቡነ ለመሸኘት ና ብፁ ቡነ ገብርኤልን ለመቀበል የተዘጋጀ ልዩ መርሃ ግብር ጥቅምት 18 ቀን በሳለፍነው ሳምንት ነበር የተካሄደው የምዕራብ ሸዋ ሀገረ ስብከት ከአምቦ ኪዳን ምረት ማህበር ጋር በመተባበር የሀገረ ስብከቱን የነበሩትን ብፁ ቡነ ናትናኤልን ለመሸኘት እንዲሁም ደግሞ ብፁ ቡነ ገብርኤልን ለመቀበል የተዘጋጀው ልዩ የምስጋና መርሃ ግብር ሲሆን በመርሃ ግብሩ ላይ ብፁ ናቦ ሊቃለማጳሳት ኤጲስቆጶሳት የሀገረ ስብከት የስራ ሃላፊዎች እንዲሁም የገደማ የልማት አድባራት አስተዳዳሪዎች ካህናት መምራን ወንጌል ጥር የተደረገላቸው እንግዶች በመርሃ ግብሩ ላይ ታድመውበታል በመርሃ ግብሩ ላይ በርስ አድባራት ወገዳማት ዳግማዊት ሲሆን አዲስ አለም ገዳም ጸሎተ ወንጌል በገዳሙ ሊቀውንት ወረብ ቅኔ ዝማሬ የአቡነ ናትናኤል በሀገረ ስብከታቸው የአገልግሎት ሂደትን በተመለከተ አጭር ዶክመንተሪ የቀረበ ሲሆን ብፁ አቡነ መልከ ጽድቅ ስለ አቡነ ናትናኤል የአገልግሎት ሂደት ምስክርነታቸውንም ሰጥተውበታል የምራሸ ሀገር ስብከት ከአምቦ ኪዳን ምረት በማበር የተለያዩ አድባራትና ገዳማት የተለያዩ ማህበራት ለብፁ አቡነ ናትናኤል ለተሰጣቸው ሀገር ስብከቶች ላበረከቱታት ከፍተኛ አስተዋጽኦ ምስጋና አቅርበዋል በመጨረሻም ብፁ አቡነ ናትናኤል ለተደረገላቸው የምስጋና መርሃ ግብራ መስግ ነው አዲስ ለተመደቡት ለብፁ አቡነ ገብርኤል መልካም የአገልግሎት ዘመን እንዲሆንላቸው ተመኝተዋል ወደ ሌላ ርዕሰ ጉዳይ ስናልፍ ደግሞ ሀ1ንድ ዓመትን ያስቆጠረው የጥቅምት ጉባኤ በድምቀት የተካሄደው በዚሁ ሳምንት ነበረ በደብራችን በደብረ ነጉር ጓር ቅዱስ ዮሐንስ ና መካነ ጎለጎታ ቅድስት ማርያም ቤተ በስብከተ ወንጌል ክፍል አዘጋጅነት የሚደረገው ሀ1ንድ ዓመትን ያስቆጠረው ለብዙ ገዳማትና አድባራት አሪያና ምሳሌ የሆነው አብይ የጥቅምት ጉባኤ በአማረ በድመቀ መልኩም ተካሂዷል የዘንድረው ልዩ ጉባኤ ለሶስት ቀናት ሲሆን ሰላምን እተወላቸዋለው ሰላሜን እሰጣቸዋለው ዮሐንስ ወንጌል ምራፍ 14 ቁጥር 27 በሚል ሀይለ ቃል በተዘጋጀው ጉባኤ የደብራችን አስተዳዳሪ መላካ ሚን ላይኩና በጀ የደብሩ ሰበካ ጉባኤ አባላት መምህራን ወንጌል ዘማሪያን የሰንበት ትምህርታችን አባላት መዘምራን ጥር የተደረገላቸው እንግዶች እና መመናን በተገኙበት በደመቀ መልኩ ተከናውኗል በደብራችን ደግሞ በዚሁ በፍቅር ጊዜ ሰንበት ትምህርት ቤት የተከናወኑ አበይት ጉዳዮችን ወደ እናንተ ድርስ አባ ጽጌ ድንግሊን የሚዘክር መርሃ ግብር የተካሄደው በዚሁ ሳምንት ነው ጥቅም 25 ቀን በደብራችን በፍቅረ ጊዜ ሰንበት ትምህርት ቤት በመዝሙር ክፍል አዘጋጅነት አባ ጽጌ ድንግልን ና ማህሌ ተጽጌን የሚዘክር መርሃ ግብር ተከናውኗል በመርሃ ግብሩ ላይ ዝማሬ በፍቅረ ጊዜ ሰንበት ትምህርት ቤት መዘምራን ወረ በገነ ቅዱስ ጊዮርጊስ ሰንበት ቤት መዘምራን እንዲሁም በመምህር ኢሳያስ ቦጋለ ቦጋለና መምህር ዲያቆን አዘጋጅነትና አቅራቢነት የአባ ጽጌ እንድግልን የህይወት ታሪክ በመንፈሳዊ አገልግሎት የሰሩትን ስራዎች የሚዳስስ ሰፊ ማብራሪያ የተሰጠበት ዳሰሳም የተከናወነበት የማህሌተ ጽጌን በተመለከተ በቤተ ካሉ መጽሐፍት በየትኛው አይነት እንደሚመደብ በውስጡ የያዛቸውን አብይ ርዕሰ ጉዳዮች በምሳሌነት እየጠቀሱ ሰፊ ማብራሪያ ሰጥተውበታል አያይዘውም ስርዓተ ማህሌት ጽጌ በሚል ርዕስ የማህሌተ ጽጌና የምስጋናን ቁመት በቅድስት ቤተ ክርስቲያናችን የሚደረግበትን ስርዓትና ሚስጥር በስፋት በጥልቀት የዳሰሱበት መርሃ ግብር ነበረ በመጨረሻ እንደዚህ አይነት ግብራት በቀጣይም በታቀደ እንዲሁም በተጠና መንገድ በስፋት እንደሚያዘጋጁ የመዝሙር ክፍሉ አስታውቋል በእንደዚህ አይነት ግብር ላይ መገኘት ብዙ ያተርፋል እንዲሁም ወደ ቅድስት ቤተ የሚመሩ ብዙ ጉዳዮች ስለሚዳሰሱበት በዚህ መርሃግብር ላይ መገኘት ብዙ ያተርፋል እንላለን አይለፋችሁ እንደዚህ አይነት መርሃግብሮችን ስትሰሙም እንድትታደሙ ነው ምንጋብዛችሁ ወደ ሌላ ርዕሰ ጉዳይ አለፍን የመቤታችንን ስደት የሚያወሳ ሌላ ምስሴት የጥበብ ዘፍቁረ ጊዜም የተካሄደው በዚህ ሳምንት ነበረ በፍቁረ ጊዜ ትምህርት ቤት በስነ ጥበብ ክፍ አዘጋጅነት የሚካሄደው ምስሴት የጥበብ ዘፍቁረ ጊዜ ጥቅምት 26 ቀን 2016 ዓ ም በአመቱ የመጀመሪያው መርሃ ግብር የመቤታችን ቅድስ ድንግል ማርያም ከልጇ ጋር የተሰደደችበትን መርሃ ግብር ጽጌን የሚያወሳ መርሃ ግብር ተካሂደዋል በመርሃ ግብሩ ላይም ግጥም ቅኔ ወግ መነባነብ ጭውት ቀርቡበታል ቀጣዩ ምስሴት መቼ ነው ለምትሉ ደግሞ ምስሴት የጥበብ ዘፍቁረ ጊዜ በታሳስ ወር እንደሚከናወን ክፍሏሳ ይታወቋል ፖዲዩም ቀጠሯችሁን እዚህ መርሃ ግብር ላይ እንድታረጉ ነው ምንጋብዛችሁ ወደ ሌላ ርሰ ጉዳይ ስናልፍ ናያቡ ቀለም ሲስ ቤተ መጽሐፍት ከ149 በላይ መጽሀፍት በስጦታ ተበርክተዋል በደብራችን በደብረ ነጉር ቅዱስ ዮሐንስና መካነ ቅዱስ ቅድስት ማርያም ቤተክርስቲያን አጥቢያ የሚኖሩት አቶ ሰለሞን በቀለ የተባሉ ምመን በተለያዩ ርዕሰ ጉዳዮች የተጻፉ መንፈሳዊ መጽሐፍትን ለፍቅረ ጊዜ ሰንበት ትምህርት ቤት አቡ ቀለም ሲስ ቤተ መጽሐፍት በስጦታ አበርክተዋል በርክክ ወቅት አቶ ሰለሞን በቀለ እንዳሉት ቤተ መጽሐፍት በሃይማኖትና በሰነ መግባር የታነጹ በእውቀት የጎለበቱ ንባብ ባህላቸው ያደረጉ ምመናን ለማፍራት ያለው ጠቀሜታ እጅግ ከፍተኛ መሆኑን ገልጸዋል በተለያዩ ጊዜ ከሰበሰቧቸውና ከነበቧቸው መጽሐፍት መካከል ይጠቅማሉ ያሏቸውን ደግሞ ከአንድ መቶ አርባ ዘጠኝ በላይ መጽሀፍት ማበረከታቸውን እንዲሁም ደግሞ ወደፊትም በዚህ መልካም ተግባር እንደሚቀጥሉበት ተገልጿል ሰንበት ምርሴቱ ምክትል ሰብሳቢ ወጣት ዳግም ጌታቸው በበኩላቸው ምመናን ሀገራቸውን እንዲሁም ቤተክርስቲያናቸውን በሚገባ እንዲያውቁ ለትውልዱ ከሚበረከቱ ስጦታዎች መካከል አንዱ መጽሐፍ መሆኑን በመጥቀስ አቶ ሰለሞን በቀል ለቤተ ላደረጉት የመጽሐፍ ልገሳ ታላቅ ምስጋናን አቅርበዋል የፍቅረ ሰመት ምርት አቡቀልም ሲስ ቤተ መጽሀፍት የሚያስፈልጉትን ቁሳቁስ መጽሐፍትን ለማሟላት ሁሉም ምመን ድርሻ ድርሻውን እንዲወጣ አጽኖ ሰጥተው መልእክታቸውን አስተላልፈዋል እዚህ ለጥቂት ማለት የምንወደው ነገር ያው የ አቡ ቀለም ቤተ መጽሀፍት የተለያዩ መጽሐፍትን ለንባብ አለው ነገር ግን ያ ብዙ መሟላት ያለባቸው ግባቶች ስላሉ ምእመናን ወደዚህ በመቅረብ የመጽሐፍትም ሌሎችም ድጋፎችን እንዲያደርጉ እኛም መልክታችንን ማስተላለፍ እንፈልጋለን በአቡ ቀለም ቤተ በመገኘት ደግሞ የንባብ ባህልን እንድናዳብር ነው ከወዲሁ የምናስተላልፈው ወደ መጨረሻው ርዕሰ ጉዳያችን ደግሞ አለፍን መልካም አደረጉ ዋጋቸውም ታላቅ ይሆናል የሉቃስ ወንጌል ምራፍ ስድስት ቁጥር ሰላሳ አምስት ደም በመለገስ ህይወት እንታደግ በሚል መሪ ደም የመለገስ ግብርም የተካሄደው በዚሁ ሳምንት ነው መደብረነ ጉርጓድ ቅዱስ ዮሐንስ መካነ ጎለጎታ ቅድስት ማርያም ቤተክርስቲያን በፍቅረ ግሰንበት ትምህርት ቤት አስተባባሪነት በየአራት ወሩ የሚዘጋጀው የደም መለገስ መርሃ ግብር ደምን በለመለገስ ህይወትን እንታደግ የሚል ቃልን ይዟል ህዳር ሁለት ቀን ሁለት ሺ አስራ ስድስት ምረት መርሃ ግብሩ ተከናውኗል። በዚህ መርሃ ግብር ላይ ከመቶ በላይ ምእመናንም ደማቸውን የለገሱ ሲሆን የተለያዩ ምክንያት ደሜን ለሚያስፈልጋቸው ምእመናን ደም በመለገስ ህይወታቸውን ከሞት እንዲታደጉ መልእክትም አስተላልፈዋል ደም በመለገስ የወገኖቻችን ህይወት እንታደግ በእንደዚህ አይነት መልካም መርሃ ግብሮች ላይ ደግሞ በመሳተፍ ያለንን ልምድ ይሆን ይሁን የዛሬ ወቅታዊ የቤተክርስቲያን ጉዳዮችን ወደ እናንተ የምናደርስበት መርሃ ግብራችንን ያበቃል ሳምንት ወቅታዊ የቤተክርስቲያን ጉዳዮችን ደግሞ ይዘን ወደ እናንተ በድጋሚ እንቀርባለን እስከዛው ድረስ ግን ሰላም እግዚአብሔር ከሁላችን ጋር ይሁን እንግዲህ አድማጮቻችን ከዝግጅቱ ተመልሰናል ለእህታችን እግዚአብሔር አምላክ ቃሎት ያሰማልን። ቀደም ብለን ስንነጋገርበት የነበረው ስለ ወጣትነት ነው ወጣትነት የእሳትነት ዘመን ነው በሚል ነበር እና በዚህ የወጣትነት ዘመናችን ጥሩና ታላቅ መሆንን ካልቻልን የምናጣው ክብርን ብቻ ሳይሆን ማንኛውንም ሀላፊነት ጭምር ነው እንደ ኤሳው ስንሆን እንደ ያእቆብ ያሉ ታናናሽ ወንድሞቻችን ብኩሩናችንን ይወስዱና እኛ የእነርሱን እጅ ስናይ እንኖራለን እንዲሁም ደግሞ ታናናሾቻችን የመግጣትና የመገሰጽ መብትም አይኖረንም ማለት ነው አላዋቂ ጎልማሳ ወጣቶችን መገሰጽ እንደማያምርበት ሁሉ እኛም ህገወጥ ወጣት ሆነን ታናናሾቻችንን ልንቀጣ ልንሞክር ብንፈልግ ማንም አይሰማንም ማለት ነው እንግዲህ ምክንያቱም በማቴዎስ ወንጌል ምዕራፍ 7 ቁጥር አምስት ላይ እንደተጻፈው አንተ ግብዝ አስቀድመ ከአይንህ መሶሶ አወጣ ከዚህ በኋላ ከወንድም ጉድፍ ታወጣ ዘንድ አጥርተ ታያለ ስለተባለ ይህ በእንዲህ እንዳለ የሰው ልጅ ደግሞ ከልጅነት ወደ ወጣትነት በሚሸጋገርባቸው ወራትና አመታት አካላችን እንደሚደራጅና አይምሯችንም እንደሚዳብር ሁሉ ምኞታችንም በአይነትና በመጠን እየሰፋና እየጨመረ ይሄዳል ይህ የወጣቶች ምኞት በአመዛኙ ከመንፈሳዊ ጋር የሚቃረን ይሆናል እንዲሁም በጎልማሶች ላይ የሚከሰተው ምኞትን አስመልክቶ ቅዱስ ጳውሎስ በመልእክቱ እንዲህ ብሎ ነግሮናል በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማሳነት ማሳነት ምኞት ግን ሽሽ ብሎናል እና በእርግጥም በወጣትነት ዘመን የሚገኝ ምኞት እጅግ ክፉ ነው ወጣትነት የሚሰራበት ዘመን እንጂ ክፉ የሚመኝበት ወይም ክፉ የምናደርግበት ዘመን አይደለም እንግዲህ አድማጮቻችን አንድ ዝማሬ አድምጠን እንመለስ ችን ከዝማሬው ተመልሰናል ዝማሬው ላስደመጡን እግዚአብሔር ዝማሬ መላይክትን ያሰማልን አሜን አስቀድመን ስለ ወጣትነት ምንነት በወጣትነት ምን ማድረግ እንደሚገባን እየተመለከትን ነበር አሁን ደግሞ በወጣትነት ጊዜ ስለሚያጋጥሙ ጾሮች ወይም ደግሞ ፈተናዎች በጥቂቱ እንዳስሳለን ሐዋርያው ቅዱስ ያውቁ በመልእክቱ ምዕራፍ አንድ ቁጥር 14 ላይ ሰው ራሱ በገዛ ምኞቱ ሲሳብና ሲታለል ይፈተናል ይለናል በወጣትነት ዘመን የሚገኝ ምኖት ከመጠን በላይ ወደ ጥፋት የሚስብ የሚጎትት የሚያታልልም ጭምር ነው በተለይ ሰው በገዛ ምኞቱ ሲሳብ በወጣትነት ዘመን ምንም አእምሮ የበሰለ ቢሆንም እንኳን ራሱ መግዛት ካልቻለ በብዙ ነገር ይፈተናል በዚህም ጊዜ ወጣቶች ከሚፈተኑባቸው ዋና ዋና አበይት ምክንያቶች ወይም መንገዶች መካከል ዝሙትና የምንዝር ጌጥ መውደድ በጣም ተጠቃሾች እና ዋነኞቹ ናቸው ከዚህም ባለፈ ግን ለእነዚህ ሁሉ ጽሮች መግቢያ የሚሆን አንድ ትልቅ ፈተና አለ ትዕቢት በመጽሐፈ ምሳሌ ምዕራፍ 16 ቁጥ18 ላይ እንዲህ የሚል ቃል እናገኛለን ትዕቢት ጥፋትን ኩሩ መንፈስም ውድቀትን ይቀድማል ይላል ተቀዳሚው ፈተና በወጣትነት ዘመን ትዕቢት ነው ትዕቢት ማለት በሚኖሩን የህይወት ስኬቶች ሁሉ በራሳችን አቅምና ችሎታ ያለማንም ረዳትነት ነገሮችን እንደተወጣ ወይም እንዳከናወንም በማሰብ በራሴ መመካት ተግባር ነው ትቢት ሰዎችን ለሌላ ተጨማሪ ኃጢአት የሚያደፋፍርና ከልክ ባለፈ እግዚአብሔርንም ድጋፍ ባላደረገ የልብ ሙሉነት ማጡት የሚከት የሚጥል ውድቀት ነው ብለን ልንገልጸው እንችላለን ቅዱስ ባስሊዮስ እንዲህ በማለት ይናገራሉ መካሪ አስፈልገኝም የማለትን ያህል ታላቅ ትዕቢት የለም ብዙዎቻችን የማናስተውለው የሰዎችን ምክር ባለመቀበል ማጥ ውስጥ ወድቀን ግን ትዕቢት ያልያዘን ይመስለናል እና ይህ አንዱ የትዕቢት መገለጫ ነው ከዚህም ባለፈ በልብህም ጉልበቴ የእጄን ብርታት ይህንን ሀብት አመጣልኝ እንዳትል ይለናል በኦሪት ዘዳግም ላይ ማለት ነው ለክርስቲያን ሀብቱ መንፈሳዊ ትሩፋት ነው ማንም በገዛ ሀይሉ አይበረታም እንዲ ይህንን በእግዚአብሔር ቸርነትና ረዳትነት እንጂ በራሳችን በጎነትና ሀያልነት ምንም ነገር እንዳደረግን ልናስብ አይገባም ስለሆነም ትዕቢት በዚህ የወጣትነት ዘመን ከመቼውም ጊዜ በላይ ጠንክሮ እና አይሎ የሚመጣ የዲያብሎ ሱጊያ እንደሆነ ልንረዳ ይገባል ማለት ነው ብዙ አባቶች ስለ ትዕቢት እየጠቀሱ አስተምረዋል ተናግረዋል ለምሳሌ አባታችን አባ ኤልያስ ምን ይላሉ ትዕቢት ባለችበት ፍቅር ምን ትጠቅማለች ይላሉ ምን ያህል ምንም እንኳን የበዛ ፍቅር ቢኖረን በትዕቢት መዋጣችን ምን ያህል የፍቅራችንን ዋጋ እንደሚያሳጣብን የሚያመለክት ነው ከዚህም ባለፈ ቅዱስ ዮሐንስ አፈወርቅ ትዕቢት የነበረንን መልካም ምግባር ሁሉ የሚያሳምም ደግሞም የሚገድል ክፉ ደዊ ነው በማለት የትዕቢትን አስከፊነት ይገልጹልናል ውድ አድማጮቻችን እየተከታተላችሁ የምትገኙት ዘንስሪ ሬዲዮ መርሃ ግብርና ቤተ ክርስቲያንና ስርአቶ የተሰኘውን አምድ ተከታትለን እንመለስ ሰላም እግዚአብሔር ከሁላችሁ ጋር ይሁን ይህ የቅድስት ቤተ ክርስቲያናችን ጎግባ ቀኖናት ውፊት የቤተ ስርዓት የሚዳሰስበት መርሃ ግብራችን ነው ለዛሬ ሚስጥረ ጥምቀትን አንዳንድ ነገሮች እየተመለከት እንቆያለን በሚስጥረ ጥምቀት ላይ የሚነሱ አንዳንድ ነገሮችን ከስርዓት አንጻር እያየን እንቆያለን እግዚአብሔር ከሁላችን ጋር አይሁን እንግዲህ ሚስጥረ ጥምቀት ብለን ስንነሳ ጥምቀት ማለት ምንድን ነው ካለን ከትርጉሙ ስንነሳ አጥመቀ ካለው የግዝ ግስ የወጣ እንደሆነ ይነገራል ትርጉሙ መነከር መዘፈቅ መቀበር እንዲሁ በውሃ ውስጥ ገብቶ መውጣት የሚል ትርጓሜ ይዛል እንግዲህ ቃሉን ቃል በቃል ስንተረጉመው እንዲህ ያለ ትርጓሜ ነው ያለው በምስጢራዊ ፍቺ ጥምቀት ምን ማለት ነው ካልን በውሃ ላይ አስቀድሞ ጸሎት ይጸልይ ና በተጸለየበት ውሃ ውስጥ ያ ውሃ ወደ ማያገቦነት ተለውጦ ከክርስቶስ ጎን የፈሰሰ ውሃ ይሆንና በዚያ ውሃ ውስጥ ጸሎት በተደረገበት ማየገቦ ውስጥ ተጠማቂው በስላሴ ስም ሶስት ጊዜ ብቅ ጥልቅ የሚልበት እንዲሁ ደግሞ በዚህ ስርዓት ውስጥ በሚታየው አገልግሎት ውስጥ የማይታይ ረቂቅ የሆነውን ምስጢር የስላሴ ልጅነት ገንዘብ የሚያደርግበት ረቂቅ የሆነ የቤተ ክርስቲያናችን ምስጢር ነው ማለት ነው ጥምቀት የምስጢራት ሁሉ መግቢያ በር ነው እንግዲህ በቤተ ክርስቲያን ወዳሉት ምስጢራት ሁሉ ለማለፍ ሰው መጀመሪያ ሊፈጽማቸው ከሚገቡ ምስጢራት መካከል አንዱ ጥምቀት ነው ማለት ነው እንግዲህ ቅድስት ቤተ ክርስቲያናችን ይህንን ጥምቀት ለህጻናት የምት የምትፈጽመው በአርባና በሰማኒያ ቀን መሆኑ ይታወቃል ወንድ የሆነ እንደሆነ በአርባ ቀኑ ይፈጸምለታል ሴት ከሆንሽ ደግሞ በሰማኒያ ቀኗ ጥምቀት ይፈጸምላታል ማለት ነው ያው እዚህ ላይ ብዙ ጊዜ ጥያቄ የሚያነሱ አካላት አሉ እንዴት በአርባና በሰማኒያ ቀን ያላመኑ ህጻናት እንዴት ጥምቀት ይፈጸምላቸዋል ብለው የሚናገሩ ሰዎች አሉ እግዚና አምላካችን ክርስቶስ በማቴዎስ ወንጌል መራፈያ ስምንት ላይ ሂዱና ሁሉ እያስተማራችሁ እያጠመቃችሁ እያሳመናችሁ ደቀ መዛሙርት ያድርጉ ብሎ ክርስቶስ መመሪያ ሰጥቷቸዋል በዚህ መጽሐፍ ቅዱስ አይለቃል ላይ ክርስቶስ ለሐዋርያት የሰጣቸውን መመሪያ ስንመለከት እያጠመቃችሁ እያስተማራችሁ እያሳመናችሁ ነው ያለው የመጀመሪያ የሚቀድመው ጥምቀት መሆኑን በዚህ የመጽሐፍ ቅዱስ አገባብ ላይ እንመለከታለን እንግዲህ መጽሐፍ ቅዱስ ላይ ሐዋርያት ሲያጠምቁ መላ ቤተሰቡን ያጠምቁ ነበር እንጂ ህጻናትን እየለዩ እንደማያጠምቁ ይታያል ለምሳሌ የቀርኔሌዎስን ታሪክ ብንመለከተው እንዲሁ ደግሞ የልዲያን ታሪክ ብንመለከት ብርሃን አለም ቅዱስ ጳውሎስ መላ ቤተሰቦቹን ሲያጠምቅ እንመለከታለን የልዲያ ቤተሰቦች በሙሉ ተጠምቀዋል እንጂ ህፃናቱን ለይቱ አይልም መንፈስ ቅዱስ ለህፃናትም ጸጋውን የሚነፍጋቸው ስላልነበረ ማለት ነው ለነቢየ ቅዱስ ኤርሚያስም ሲናገር ትንቢት ኤርሚያስ ምራፍ አንድ ቁጥር ሰባት ላይ ቀደስኩ ከምከርሰምክ ለ ገና ከእናትማ ቀድ ቀድሻለ ይላል ስለዚህ እግዚአብሔር ለህፃናት ጸጋውን አይነፍጋቸውም ነበርና ቤተክርስቲያናችን አሁንም ይህንን ይዛ በአርባ በሰማኒያ ቀን ህጻናትን አጥምቃ የገነት ምሳሌ ወደሆነች ወደ ቤተ ክርስቲያን ታስገባለች እንግዲህ አዳም የተፈጠሩት ኤልዳ በምትባል ስፍራ ነው አርባ ቀን ሲሆኑ አዳም ወደ ገነት ገብቷል ሁላችን እንደምናውቀው ኤልዳ ከተባለችው ስፍራ ሄዋን በሰማኒያ ቀኗን ወደ ገነት የመጣችው ዛሬም የገነት ምሳሌ ወደሆነች ወደ ቤተ መቅደስ ህጻናትን በአርባ በሰማያ ቀን እናስገባቸዋለን ማለት ነው እንግዲህ ለጥምቀት ምሳሌ ከሚሆኑ ነገሮች በቡዱ ኪዳን አንዱ ግዝረት ነው ሁላችን እንደምናውቀው በኦዲዘ ፍጥረት ምዕራፍ አስራ ሰባት ቁጥር አስራ ሁለት ላይ እግዚአብሔር አምላክ ለአብርሃም ግዙራን የሆኑት የተገዘሩት ያንተ የእኔ ወገኖች ናቸው ብሎ እግዚአብሔር የአብርሃምን ዘር የሚለየው በዚህ እንደሆነ ምልክት አድርጎ ለአብርሃም ቃል ኪዳን የገባለ ተስፋ የሰጠው በዚያ ነበር ግዝረት ይፈጸም የነበረው እንግዲህ ልጆች በተወለዱ በስምንተኛው ቀናቸው መሆኑ ስርአቱ በዚያው መጽሐፍ ቅዱስ ክፍል ላይ ተቀምጧል ስለዚህ በብሉ ኪዳን የአዲስ ኪዳን ምሳሌ የሆነው ግዝረት ይፈጸም የነበረው በስምንተኛው ቀን ከሆነ በአዲስ ኪዳንም ደግሞ አማናይ ጥምቀትን ቤተ ክርስቲያን ለህፃናት በህፃንነት ጊዜያቸው ትፈጽማለች ማለት ነው ከሌላምነት ለሚመጡስ ያልን እንደሆነ ከሌላ እምነት የሚመጡ ሰዎችን ቤተ ክርስቲያናችን ዝም ብላ ወደ ጥምቀት አትመራም ቀድሞ ማመን ያስፈልጋል ያላመነ ሰው ወደ ጥምቀት ሊድ ስለማይገባ ማለት ነው ህፃን የሆነ እንደሆነ በቤተሰቦቹ እምነት አምኖ ይጠመቃል ቤተሰቦቹ ኦርቶዶክሶች ከሆኑ አድጎ ከሌላ እምነት የሚመጣ ከሆነ ግን አስቀድሞ ማመን ይጠበቅበታል ለምሳሌ ጳውሎስና ሲላስ በዚህ ባህርያት ስራ ላይ ስንመለከት የወይኒ ቤት ጠባቂውን ጌታ በኢየሱስ ክርስቶስ ስም መን አንተና ቤተሰቦች ትድን አላችሁ ነበር ያሉት ምን ላድርግ ለመዳን ብሎ ሲጠይቃቸው ለመዳን ከሚያስፈልጉ ነገሮች አንዱ ማመን መሆኑ ተነግሮታል ስለዚህ አህዛባውያን ቢመጡ እናስተምራቸዋል ሳናስተምራቸው ሃይማኖትን ሳያውቁ ወደ ጥምቀት አንመራቸውም አስተምረናቸው ካወቁ በኋላ ግን የምናጠምቃቸው ይሆናል ማለት ነው ስለዚህ ክርስቶስ ባስተማረን መሰረት መጀመሪያ ማመን ያስፈልጋል እንግዲህ በክርስቶስ የባህር አምላክነት ካመነ ይሄ ሰው ወይኒ ቤት ጠባቂውን ታሪክ በኢየሱስ ክርስቶስ እመን ያሉት ስለዚህ በኢየሱስ ክርስቶስ ካመነ ወደ ጥምቀት ለሜድ የሚከለክለው አንዳች ነገር የለም በኢየሱስ ክርስቶስ ካመነ የቤተክርስቲያንን ስርዓት ህጓን ለመጠበቅ የሚከለክለው አንዳች ነገር ስለሌለ ከሌላ እምነት የሚመጣ ሰው መጀመሪያ ሊያደርግ የሚገባው ነገር ቢኖር ማመን መሆኑን የቤተክርስቲያን መምህር ሊቃውንት ይናገራሉ ማለት ነው እንግዲህ በሐዋርያት ሥራ ምዕራፍ ስምንት ላይ ያለውን ታሪክ ስንመለከት የመጀመሪያው ኢትዮጵያዊ ተጠማቂንም ስንመለከት ባኮስ ፊሊጶስ ካስተማረው በኋላ ከዚህ ወንዝ ገብቼ እንዳልጠመቅ ሚከለክለ ምንድን ነው ብሎ በጠየቀ ሰዓት ፊሊጶስ እንዲህ ነበር ያለው በጌታ በኢየሱስ ክርስቶስ ስምመን መጠመቅ ትችላለህ ያለው እና የመጀመሪያው የሚያስፈልገው ነገር ከሌላ ቤተ እምነት ለሚመጡ ሰዎች መማርና ማመን ነው ተምረው ካመኑ በኋላ ን ግን መጠመቅ ይችላሉ ማለት ነው ስለዚህ መማርና ማመን ያስፈልጋል ከሌላ እምነት ለሚመጡ ህፃናት ግን በወላጆቻቸው እምነት እምነት የወላጆቻቸው እምነት እምነት የሆንላቸውና ጥምቀትን መፈጸም ይችላሉ ከዚያ በኋላ ግን ለክርስትና ተጠር የሚሆን አባት እናት ይኖራቸዋል በዚህ አባት እናት አማካኝነት ክርስትናቸውን ይማራሉ ክርስትናን በደንብ ተምረው ያውቃሉ ማለት ነው ስለዚህ መጀመሪያ ህጻናት እንዲጠመቁ ነው የምናደርገው የአማንያን የመጡ ከሆነ ግን እምነት ይቀድማል እና ተምረው አምነው ወደ ጥምቀቱ እንዲሄዱ እናደርጋለን ማለት ነው እንግዲህ ከአራስ ጋር በተያያዘ ሴት ልጅ ወልዳ ከተኛች በኋላ ጸበል ካልተረጨች በስተቀር ወደ ቤተ ክርስቲያን መግባት አትችልም ወይደግሞ ሄዶ የሚጠይቃት ሰው ጸበል ካልተረጨ መግባት አይችልም የሚሉ ነገሮች ከጥምቀት ጋር ተያይዘው ብዙ የሚነሱ ነገሮች አሉ እንግዲህ አንዲት ሴት ወልዳ ከተኛች ለምንድን ነው ከክርስት እና በፊት ወደ ቤተ ክርስቲያን መምጣት ማት ደግሞ ጸበል ካልተረጨች በቀር ሰዎች እሷ አይነት መግባት የማይችሉ ነው የሚሉ ነገሮች ይነሳሉ እንግዲህ የብሉ ኪዳኑን ስርአት ስንመለከተው የእርክስና ዘመን ነው ይሄ የቅድስና ዘመን አይደለም እንደ እርኩስ የምትታይበት ወቅቷ ነው ወራቷ ነው ስለዚህ እርሷን እንደ እርኩስ ያያዋት ስለነበር እርሷን የነካት ሁሉ ወደ ቤተ ክርስቲያናቸው ወደ ሙኩራባቸው እንዳይገባ በቡድ ኪዳን ህግ ተሰርቶ ተከልክሎ የነበረበትን ነገር እንመለከታለን በአዲስ ኪዳን ስንመጣ እቺ ሴት ጸበል እንኳን የምትረጨው ለበረከት ነው ለበረከት ጸበል ትረጫለች በስምንተኛው ቀን ያንን የቡድ ኪዳኑን ትውፊት አለቀቅ ነው ምና ያንን በማሰብ ጸበል እንድትረጭ እናድርጋለን እንጂ አራስ ቤት የገባ ሰው ወደ ቤተ ክርስቲያን ጸበል ሳይረጭ መግባት አይችልም እንዲ እንዲህ የተባሉ ከዚህ ጋር እነሱ ነገሮች በሙሉ በቤተክርስቲያናችን ስርአት በሀዲስ ኪዳን ተቀባይነት ያላቸው አይደሉም የብሉ ኪዳን ስርአቶች ናቸው ያው ከኛ እውቀት የእናቶቻችን እምነት የተሻለ ነው ብለን ስለምናስብ ስለምናምን እንግዲህ ናቶቻችን በእምነት ይዘውት የመጡትን ነገር በአንድ ጊዜ እንዲህ ነው ብሎ ማስቀረት የሚቻልበት ነገር አዳጋሽ ከመሆኑ አንጻር እስካሁን ድረስ እንዲያሉ ልማዶች ሳይቀረፉ ቀርተዋል እንጂ እንደ ቤተ ክርስቲያናችን አስተምሮ ግን እነዚህ ነገሮች ከጥምቀት ጋር ምንም ያገናኛቸው ነገር የለም ማለት ነው ስለዚህ በተለምዶ በልምድ የምናደርገው ነገር ነው እንጂ እንዲ አይነት ነገሮች እንደ ስርአት ሆነ የተቀመጡ ወይም ደግሞ ግዴታ ይሄ መሆን አለበት ተብሎ የተደነገጉ ነገሮች አይደሉም ማለት ነው ነው ከስርአት አንጻር አስተምሮ በአርባ በሰማኒያ ቀኑ አንዲት ሴት የወለደቻቸው ልጆች እስክታስጠምቅ ድረስ የእርክስና ጊዜዋ ሆኖ ሳይሆን እንደው አርባ ሰማንያ የሚለውን ወደ ገነት አዳምና ህዋን የገቡበትን ወይም ደግሞ ቤተክርስቲያን ህጻናትን ለማጥመቅ ወሰነ ያስቀመጠችው ሳይሆን የቤተክርስቲያን አባል ከሆነ ሊጠመቅ የሚገባው ጊዜ በዚህ ጊዜ ነው ብላ በሰራችው ስርአት መሰረት በነገራችሁ ላይ አርባና ሰማኒያ ቀን የተወሰነ ውሳኔ አይደለም ማለት አርባ እና ቀን ያለፈው ህጻን አይጠመቅም የሚል ህግ ቤተክርስቲያን የላት ወይ ደግሞ አርባ ቀን ሳይሞላው ለሞት የሚያሰጋ ህመም ቢገጥመው ህጻኑ አይ አርባ ቀን ሰማንያ ቀን አልሞላውም አይጠመቅም አይባልም አይከለከልም ስለዚህ የተደነገገ ውሳኔ ሳይሆን የተሰራ ስርዓት ነው ማለት ነው ስለዚህ በዚህ ስርዓት መሰረት ህጻናትን ቤተክርስቲያን እያጠመቀች ጥምቀት የማትደገም አንድ ጊዜ ብቻ የምትፈጸም ምስጢር ናት እና በዚህ መሰረት የስላሴ ልጅነትን እንዲያገኙ ቤተክርስቲያን ታደርጋለች ማለት ነው ሚስትረ ጥምቀት ላይ ከብዙ ባጭሩ እነዚህ ነገሮች ካየን ይበቃናል ወደ ቀጣይ ግብሮቻችን ደግሞ እናልፋለን አድማጮቻችን ከዝግጅቱ ተመልሰናል ለመምህራችን ቃሎት ያሰማልን ስለ ወጣትነትና ስለ ጾሮቹ በተመለከተ ስንነጋገር ቆይተናል በወጣትነት ጊዜያችን ምንምን ምን ያጋጥሙናል ምን አይነት ፈተናዎች ያጋጥሙናል የሚሉትን ነገሮች ከአያታችን ጋር ስናወራ ነበር እንግዲህ ክርስቲያን ደግሞ መፍትዎቹ ላይ ያተኩራል እና የወጣትነት ፈተናዎች መፍትሄዎቹ ምንድናቸው የሚሉትን ደግሞ ትንሽ እንነጋገራለን አንደኛ ራስን ማወቅ ለራሳችን ያለን አመለካከትና ጠባይ በአጠቃላይ ደግሞ ከሌሎች ሰዎች የሚለየንንና የሚያመሳስልንን ማንነት በመረዳት በአላማ መኖር ስንችል ራሳችንን ማወቅ ቻልን ማለት ነው አንድ ሰው ጠንካራና ደካማ ጎኑ ማወቅ ከቻለ በስጋዊና በመንፈሳዊ ህይወት አወንታዊ አስተዋጽኦ ለማበርከትና አላማውን ከግብ ለማድረስ የሚያስችለውን እውቀት አግኝቷል ማለት ነው እንግዲህ ነቢዩ ሙሴ በ። ኦሪ ዘፀዓት ምዕራፍ አ ቁጥር ስምንት ላይ ጌታ ሆይ እኔ አፌ ኮልታፋ ምላሴም ፀያፍ የሆነ ሰው ነኝ ብሎ ነው የተናገረው ሆኖም ሙሴ በውስጡ ያለውን ጠንካራ ጎን አልተመለከተም ራሱን የሚያውቅ ሰው ለራሱ ህይወት ሀላፊነት ይወስዳል ሌላ ሰው እንዲንከባከበው ወይም ደግሞ ስለሱ እንዲያስብ አይጠብቅም ብል ሰው ገደል አለ ከተባለ ይሰማል ገደሉ እንደሚጎደው ስለሚያውቅ ህይወቱን ለአደጋ ደግሞ አያጋለጥም እንግዲህ ቅዱስ ጴጥሮስ በመልእክቱ በሁለተኛ ጴጥሮስ ምዕራፍ አንድ ቁጥር አምስት ከስድስት ላይ በእምነታችሁ በጎነትን ጨምሩ በበጎነትም እውቀትን በእውቀትም ራስን መግዛትን ራስን በመግዛትም መጽናናትን በመጽናትም እግዚአብሔር መምሰልን ነግሮናል ስለዚህ ይህንን በማድረግ ለህይወታችን ሀላፊነትን እንወስዳለን ራሱን የሚያውቅ ሰው ስብዕናውን ያከብራል ለምን አላማ እንደተፈጠረ በመረዳት ስብእናውን ጠብቆ በደስታ ይኖራል በራሱም ይተማመናል የሚያውቀውንም በአግባቡ ይናገራል የማያውቀውም ደግሞ ከሚያውቁ ሰዎች ይጠይቃል ድክመቱንም ሲነግሩት በአዋንታ መንገድ ይቀበላል እንግዲህ ሁላችንም ከድክመቶቻችን ልንማር ከሚያውቁ ሰዎች ደግሞ ጠይቀን ልንረዳ ይገባል ማለት ነው እንግዲህ አድማጮቻችን በመቀጠል ዝክራቅሌ የተሰኘውን አምዳችን አድምጠን እንመለስ እግዚአብሔር ከእናንተ ጋር የሆኑ ጉድ አድማጮቻችን አሁን የምንገኘው ዝኩር አቅሊሳ የተሰኘው ምርሃ ግብራችን ላይ ነው በዛሬው የቅዱስ አምደ ሚካኤልን የረፍት በዓል እንዘክራለን አብራችሁን ቆየው እኔ ነፃነት መኮንን ነኝ አብራችሁ ቆዩ እንኳን ለቅዱስ አምደ ሚካኤል አመታዊ ረፍት በዓል በሰላም አደረሳችሁ አደረሰን የዚህ ቅዱስ ኢትዮጵያዊ ዜና ህይወት ለሁላችንም ትልቅ ትምህርትነት ያለው ነው በተለይም በምክንያት የቅድስና ህይወት እንዳንርቅ ያግዘናል የቅዱስ ወላጆች ቀላውዲውስ ና ኤልሳቤት ሲባሉ በመድረሻዋ በበጎ መጽዋታቸው የተሰመሰከረላቸው ነበሩ ፈጣሪ ሰጥቷቸው ዳር ስምንት ቀን ወይም በበዓለ አርባአቱ እንስሳ ወለውታል ና አምደ ሚካኤል ወይም የሚካኤል ምሰሶ ሲሉ ሰይመውታል ገና በልጅነቱ ብዙዎችን ያስገርም የነበረው ቅዱሱ አንዴ በሶስት አመቱ ከቅዳሴ መልስ ጠፋባቸው ወላጆቹ እያለቀሱ በሁሉ ቦታ ፈለጉት ግን ሊገኝ አልቻለም በሶስተኛው ቀን የሞቱን መታሰቢያ ሊያደርጉ ካህናትና ምእመናን ወደ ቤተ ሲገቡ ባዩት ነገር እጅግ ተገረሙ ህፃኑ አምደ ሚካኤል ከቤተ መቅደሱ መሀል ከታቦቱ በታች ካለው መንበር ወይንም ከእርሰ ሀመር ቁጭ ውል ይጫወታል ያየው ሁሉ እጹብ እጹብ ሲላደነቀ ምክንያቱም በተፈጥሮ ስርዓት ሕፃን ልጅ ያለምግብ ሶስት ቀን መቆየት ስለማይችልና ህፃኑ በዚያ የቅድስና ስፍራ ላይ ምንም ሳይጸዳዳ በ መገኘቱ ነው ብፁ ደአምደ ሚካኤል ስርዓተ ቤተ ክርስቲያንን እየተማረ በጾምና በጸሎት አደገ በ15ምስትኛው ክፍለ ዘመን አጋማሽ ላይ ንጉስ የነበረው ጻድቁ አጼ ዘራ ያዕቆብም ቅዱሱ የሰራዊት አለቃ ወይም ራስዊት ወደድ ወይም በዘመኑ አገላለጽ የጦር ሚኒስትር አድርጎ ሾመው መቼም እዚህ ቦታ ላይ ተቀምጦ መልካም መስራት ልዩ ነገርን ጠይቃል በተለይ ደግሞ በዙሪያ የሚከቡትን ተንኮለኞች ድል መንሳቱ ቀላል አልነበረም ቅዱስ አምደ ሚካኤል ግን በዘመነት ሲመቱ እነዚህን ሰራ አንደኛ በጠዋት ተነስቶ ነዳያንን የሰበስብና ቁርስ ምሳ በላቸዋል ይህም እለት ተዕለት የማይቋረጥ በመሆኑ ሀብቶ አልቆ ድሃ ሆነ ሁለተኛ ከቀትር በኋላ ዘውትር ቆመ ሚያስቀድስና ጸበል ተጠምቆ ይጠጣል ማታ ብቻ እህልን ይቀምሳል ሶስተኛ ሽፍታ ተነሳ ሲባል ወደ ድሮ ወርዶ ጸልዩ ሽፍታውን አሳምኖት ይመጣል እንጂ አይጎዳውም አራተኛ ጦርነት በሚመጣ ጊዜ ከተት ሰራዊት ብሎ ይወርዳል ግን ለምኖ ጸልዩ ታርቆ ይመጣል እንጂ ጥጊት እንዲተኮስ አይፈቅድም ነበር በዚህ መንገድ በሶስቱ ነገስታት ወይም በዘር ያቆብ እና በእስከንድር ዘመን ሁሉ አካባቢውን ሰላም አደረገው አለም ግን አመፀ ኛናትና በሀፄ እስክንድር ዘመን በ1970ዎቹ በሀሰት ተከሶ ስደት ተፈረደበትና ወደ በረሃ ተጋዘ በዚያም ቅዱስ ሚካኤል ሰማያዊ መናን እየመገበው ስጋው ደሙን እያቀበለው ኖረ ትንሽ ቆይቶ ግን የሞት ፍርድ ተፈርዶበት በንጉሱ አደባባይ ተገደለ ለ30 ቀናትም በመቃብሩ ላይ የብርሃን ምሰሶ ወረደ በዚህም ንጉሱ እጅግ ተጸጸተ አድማጮቻችን የዛሬው ዝግጅት ይህን ይመስል ነበር እግዚአብሔር አምላክ ቅዱስ ሚካኤል በረከት ያሳትፈን ከዝግጅቱ ጋር በራቸው የነበርኩት እኔ ህጻነት መኮንን ነበርኩኝ እስከ ሳምንት ቆየን ቻችን መርሃ ግብሩን አድምጠን ተመልሰናል ምርሃ ግብሩን ላስደመጠች ለታችን እግዚአብሔር ቃለ ያሰማልን ለእኛም ከቅዱስ አምደ ሚካኤል ረሬት በረከት እግዚአብሔር አምላክ ያሳትፈን ወደ ቀደመው ጉዳያችን ስንመለስ ስለ ወጣትነት ስለ ጾሮቹ ከዛም ደግሞ አልፈን ስለ መፍትሄዎቹ እየተነጋገርን ነበር አንደኛው መፍትሄም ራስን ማወቅ እንደሆነ ወንድማችን በጥሩ መልኩ አብራርቶልናል ራስን ከማወቅ ቀጥሎ ሌላኛው የወጣትነት ፈተናዎችን ለማለፍ የሚረዳን መፍትሄ እራስን መግዛት ነው ይህ ማለት ፈቃደ ስጋን ለፈቃደ ነፍስ ስናስገዛ በዚህም ህግ እግዚአብሔርን ስንጠብቅ ራሳችንን ሆነንም በተማር ነው መኖር ስንጀምር ከዚህም ባለፈ የሆኑ የሆኑብንን ድርጊቶች በመተው እግዚአብሔር ባስቀመጠልን ትእዛዝና ህግ መኖር ስንጀምር ሁለንተናችንን ለእግዚአብሔር ስናስገዛ ይህንን እራስን መግዛት ብለን እንጠቅሰዋለን ቅዱስ ዳዊት በመስሙሩ ምዕራፍ ሁለት ቁጥር አንድ ላይ በፍርሃት በመንቀጥቀጥ ተገዙ ስላለን በመገዛት ውስጥም የማያንቋርጥ ዘላለማዊ ደስታ እንዳለ አውቀን እራሳችንን መስለን መኖር አለብን ስለዚህም ነው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ በአንደኛ መልእክቱ ምዕራፍ 3 ቁጥር አምስት ላይ ቤቱን ማስተዳደር የማይችል የእግዚአብሔርን ቤት ሊመራ እንደማይችል ሁሉ ሌሎችን ማስተዳደር የምንችለው እራሳችንን ስንገዛ ስንገራና ስንቆጣጠር እንደሆነ ነግሩናል እንግዲህ አድማጮቻችን በዛሬው ርዕሰ ጉዳያችን ወጣትነትና ፈተኖቹ እንደዞም ደግሞ እንዴት ፈተኖቹን መከላከል እንችላለን የሚለው መፍትሆንም አያይዘን ወደ እናንተ ስናደርስ ቆይታ አድርገናል እኔ በረከ ገብረ መድንና እህቴ ቃልኪዳ ሚኪያስ አብረናችሁ ቆይታ አድርገናል እስከ ሳምንት ቸረንሰብት የርቅቀውን ሊያገዝፍ ጎደሎን ሊሞላ ነቅል ይታረምበት ዘንስ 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 የናንተው መንፈሳዊ የሬዶ መራግብር